ቆይ ቆይ አዎ የኦልዲስ ፍሎግ ግን ትዊስት አለ ሊትራሊ ትዊስት ይጨፈራል እንደገና ፕሎት ትዊስትም አለ ምን መሰላችሁ ዛሬ ዲጄው ዩርስ ትሩሊ እኔ ነኝ ሶ ምን አስብ ሙሉ ዋቺን ሪክሮል ለማድረግ ሪክሮል ምንድነው ካላችሁ ጥሩ ጥያቄ አስረዳችሁ ሪክሮል ከጥንት አባቶቻችን ጀስኪ እንደ ፕራንክ ነገር አንድ ሪካስሊ የሚባል ዘፋኝ አለ ናሱ የዘፈነው never gonna give you up የሚለውን ዘፈን ሸውዶ ማሰማት ማለት ባጭሩ ይሄን ትሬንዱ በሶሻል ሚዲያ በጣም የተለመደ እና ምሱን በእኛ ባች ልጆች ላይ ለመስራት አስቤያለሁ ሶ እንደሚመቻችሁ ተስፋ አደርጋለሁ ፒስ That's it. ከሰፈር ካንዱ ጀለሲ ጋር በላዳ ምናምን አስጨነን ስፒከር ይዘን ሄድን ከዛ በቃ እዛ ስደርስ ማንም አልነበረም አንድ ልጅ ነበረች ቃስታዝገኝ ቆየላችኋል በዚህ ችኮሩ መስራው ቆይቲ ኦኬ አረ አይደለም ማርያም እኔ ይሄው እየቀረዘ ነው እቺ አማታለ ኦ ማይ ጋድ እሺ አዝራዝሮ እስቲ የሆነ ነገር አርስቶ ብለር ላይ ቴክ ማይ ፓረንትስ ፎር ጊቪንግ ሚ ዚስ ቻንስ ለ ጋድ አይ ቴንክ ቬሪ ማች ዘም ዴ ቬሪ ብራይት ቬሪ ሃት ቪ አርሊ አርሊ ሂር የስ የስ ተማሪ ቀስ በቀስ ይያለ አንድ ባንድ ይያሉ መምጣት ጀመሩ አቤላ ያ ምርጥ ነው ማርያም ያምራል ማርያምን ያምራል ያ ጠላ እንዴት አምራችሁ ይለኝ ያበደ ነው እኔ ብቻ ነበርኩ ሳለብስ ነበር ይሄ ሁሉም ሰው ምን አስቦ እንደሆነ አላቅም እየለበሰ ነው የመጣው እኔ ያው ሳለብስ ነው ይሄ ከዛ ልብሴን ቀያየርኩ አቺ እየቀያየርኩልሽ ነው አረዚ እየቀያየር ነው አሁን ነው ያምሩ አባ አቤት እስቲ ድሪፕ ቼክ ያስተላህል ማርካርጌታ ያስተላህል አንቺ ታም ያማርብሽ መቤት እስቲ እስቲ ቆይ ቆይ ልቀይርና አንወራል መቤት አሬ አበደ ነው ማረ ነይ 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 አረ አንደኛ አንደኛ በቃ ፏ በለናል ይው አፍሮ አልተሳካም ግን ሞክረናል አይ ትራይድ ትንሽ ፎቶ ምናምን ተነሳሳን ፎቶ ጨማስ ብቻ ተበድለናል እንጂ በእናትህ ኤላ ያ እስቲ አሁን ክሪፖክ ያስፈልገናል የሆነ ክሪፖክ እስቲ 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 የሆነ ነጠር ነጠር በይብል ሪስፔክት አታረጋት ያ እስቲ ማይ ዳም አዞዞ ቆይ ቆይ አልገባችሁ አልገባችሁ እሺ ዙር አንድ አንድ ሁለት ሶስት አረ ቼቶች ሲራከዋን አንድ ሁለት ሶስት እሺ አንድ ሁለት ሶስት የሐዘን በረዶ ደረደ አይ ተለየሽኝ ቆያፈና እንዲያ አሃ ቪዲዮ ነው እዚህ አብ ነይ ብሎግ ምን ምትዩ ነገር አውጥቼ ማን ነው አሪፍ ልብስ ይለብስ ምን ይደ እና ካለ መጠይቅ ላርግልሽ እና እንዴት ነው ስካውን አየሩ ሞቃ ማን ነው ቤስት ወንድ ድሬስ አረው አጥዮን አጥዮን ላቲኖ ሰፈሪ ዝኮ ላቲኖ አቢ እስቲ አውትፊት ቼክ ነው ያስጠላህል እስቲ እኔንም ቼክ አርግኛ
Woki laka toki woki laka toki woki laka toki. ምን ለ በዚህ ካሜራ ይተውስተን ተጠንቀቅ ምሰረው ዘውታጣማ እጅ ገቡ ተይዛል እጅ ያት ያት ርብስማ አንቺ ርብስማ እና ሰው አበላሉ ይከፋል አልኩ በስማ ቁላልነች እንዴ እንቆለል ቃሪያ ነው የውር ነን ይሄ እንትን ነው ስለብለሽ ወርባ እስቲ ቁላል ያስጠላሃል ማነው ሳልት በይ እንደዚህ ለምን አንተንሽ ፋና ፋና እያየው ነው ፋና እያየው ነው አቤት ቁላል ምን ጥቅም ማን የጾም ብፌ ምን ጥቅም የኔ ግን ኖርማል ላይ ይሸጣል ፍክኝ እዴ አባይ አሞስ ቦስ እዴና ያስተላል እዴ አረ ዛሬ ምንድነው ማየው አቤት ጦርነት ፋን ለካ ተጠቅጥቀሻል ወደ ብሎግ ተመልሰናል ይላል ፎቶሽ ካሜራ 90 ካሜራ ይኸው ትርምስ ይኸው አረ ተስፋ አይቆርጥም ልጁ ከመጨረሻው የጥይታችን ጥፍጣፊ ድረስ እንዋጋለን ይላል ምሳ ሆጣ አንድ ጉርሻ ነው የቀረ ጠቅልለው እንዴት ነው ኮንዶሽ ማን ነው አሪፍ የለበሰው አቺ ዘር ኮንዶሽ ዛሬም ምረት አንተ እልቲ አበባስ አንተ እልቲ አይ ለሴን ነው መሰረከ አላውቅ ገብቺ ጎግል ላይ ሰርች አድርግ አጨብጭብ ድል አርጎ መጥቷል ወታደሩ ድል አርጓል ኔጌቲቭ ያበጀ ነው ዲጄ ኢን ዘ ቢልዲንግ ይላል እና የመጣንበት ለማሳካት አሁን ስፒከሩን ሴት አፕ ወደ ማድረግ ገባን የተመጥቷል ስቀይን ክረዝልኝ አው ያው መታዩት አጂግ እንደምት ስፒከሩን ሴት አፕ አድርገን ከጨረስን በኋላ ተቀወጠ በቃ ትንሽ አስቀወጠ ነው እነዚህ የዋ ተማሪዎች ምን እንደታቀደላችሁ አቁ አሳዝግ ሰዓቱ ደረሰ። የአንድ ባሽ ተማሪ ሪክሮል የሚደረግበት ደንደን ወራላችሁ ገወደ ምንድናችሁ ምንድናችሁ በቃ ምንም
የገቡ የለም ሁሉም በቃ ዝም ብለው ጃም ሲያረጉ ነበር ኖርማል ኦልዲስ ዘፈን ነበር የመሰላቸው አንድ ጀለሳለኝ ከሱ ጋር ሰላም እናም ያለኝ በቃ እኔና እሱ ብቻ ነን የተግባባ ነው ኢንጆይ ያደረግን በቃ ቆየ እና ከዛ ጀምበር ስክጠልቅ በሪቃ አስሊ never gonna give you up ንያል የደንስን አመሽን አመሰግናለሁ እግዚአብሔር ይስጥልኝ ቀጣዩን ቪዲዮ ይመልከቱ ሰብስክራይብ ያድርጉ